ريفور ميسرنا دلدلافي انفستمنت الرتي مومي منستيرا دكتور ابي حمد منستيرو تاولين مريهتن وجير عبد ما بيتي خيس جرو هيرسو فيستي غدين ايغلم اتفوفسي سوف دربس بي غلي غد غلي ساق عبد اومو مومي منستيرا جلتي كان هوغن مو كورين سيرنا فويي انس دلدلافي انفستمنت دابته جرا ريفور ميسرنا دلدلافي انفستمنت كون كمبر باكي سيف جان دكتور ابي حالي دلدلافي انفستمنت ام بيتي خيس جرو انفستورو تبي علاتي استي بي خيس حال سلباتين هوجتي اك هينغل ኢትዮጵያ ውስጥ በቀላሉ ስራ መጀመር አይቻልም ረዘም ያለ ጊዜ የሚወስድ አናቂ ቢሮክራቲክ አሰራሮች እና በጣም ደካማ የሚባል የአገልግሎት አሰጣጥ ስርዓት አለ ኢትዮጵያ ከሰጥቲ ያለ ሰልባተ ኢን ሆጂ ኤገሉን ሂንደንደሙ የሮድ ኢራ ካንፉደቱ ሆጅማ ተጉፉ ተኤፊ ስርና ከኒን ሰተጃጅላ ደደባት እቱጅራ ወሊገልቴ ኮንትራታ ኤርገያርኔ ቦዳ ወሊገልቴ ስርና ሴረቀበይ ሰተኤን ራወቹ ረቴን ከነቱጅራ ካናንቆፋ ካንዳበቱሚቲ ስርኒ ሰሳቢ ግብራ ረቲስ አከሱመረኮ ቀባ አንቂኖትኒ ኩኒን አከበበለቱ ካንታሲሱ ቶኮ አቦቲን ቀበኛ ሃለ ሰልባተ ኢን ሆጂ አከን ኤገልከን ሂምጄስኔ ኤጋውጂ ኤገሌ ቦዳስ ዴገር ሰበርባጭሳ ካንሂን ጎነ ተኡፊ አቦቲ ቀበኛ አከሁምነ ዴገር ቶተሚ ሶማቲ ጅጅረመት ያዱ ኢራ አከ ኢሳን ጉፈቺሰን ባየቹ ሳቲም ፈከኛ ፈቦቲን ቀበኛ ኤርጋ ገልማ አኒ ቦዳ ሆጂ ኢሳኒቲፍ ዋንቶኒ በርባጭሰን ጉተሙ ዳቡሳኒቲን ሆጂ ባየኔና አርክፈቱ ሙለቱ ቢዝነሲ ቲጥቆ ግዱ ገለሳቲ ሲንዴገረማን ካናራ ካንከኤ ኢትዮጵያን ሰደርካ አድለ ዱኛቲ ደለላፍ ኢንቨስትመንቲፍ ሚጃ አጅአማኒ ቢዮ ተታአን ኬሳ የጉወል ብረቀበም ሰደርካ ገዳና ረቲ ከረመደምቱ ቢዮታ ዲበተኮፊ ሰገልተሚ ሰገል ኬሳ ሰደርካ ዲበተኮፊ ቁደ ሰገል ረቲ አርገምቲ ዝና ኢንቨስትመንት ምቹ ተብሎ ከተቀመጡ ሀገራት በጣም የኋለኞቹ በጭራ ተርታ የምትመደብናት ከ199 ሀገራት ውስጥ 159ኛ ደረጃ ይዛለች ኢትዮጵያን አከብያቲ ሰደርካ ማሊረቲ አርከምቲ ጫልማቲ ሰፈርቱወኒ ፊ መዳሊ ረኮሌ ቲሙላተን ማልማልፋደ ቢዮኒ ቢሮሆ ሪፎርሚ አከሚ ሆጀቹ ፊ አዴም ሰሆገንሳ ሐላከሚ ሆርዶፉዳን ጅጅረም አርከተን ኑቲሆ ሆጂ ሪፎርሚ ካሮሬሮ ገባባ ፊ የሮ ዴራ ኸይሰቲ ሆጀቹ ቀብኑ ማልተው ቀባ ካንጀ ኡረቲ ዋጀረ ሚኒስቴራ ሙሜቲ ጎርሳ ሴራ ካንታን ኦቦ አበባ አበባ የው ወረቃቋን ዴኒጅ ኛ በቀጣይ ቀጣይ ልንሰራቸው የሚገቡን ያጭር ጊዜ የመካከለኛ ጊዜና የረጅም ጊዜ ኖቲፉን ራፎ ጂ ሪፎርሚ የሮጋባባ ግዱገለሳ የሮዴራ ሆጀቹ ቀብኑ ማልማልፋል ሲርኒ ደልደላፊ ኢንቨስትመንት ቢየቲን ሆርዶፍቱ ካን የሮንሳቲ ደብሬፊ ሲአታ ሂንታኔ አከስማስ ማላመልቱ ማዳፍ ካን ሳጢሉ ተሁሳ ወረቃ ቆረኖ ካነረቲ ዲሃቴ ጅራ ወረቃ ቆረኖ ዲሃቴ ረቲስ ሚኒስቴሮኒ ሂያደ ካነኒ ጅረን በላቀ መስራት የምንችልባቸው ነገሮችንም ማየት ያለብን ይመስለኛል ድሞ ተጫልመት ትጅጁ ቀምኑ ካላሉ ቀምኑ ንትፈካት ሙተኖም ቢየ እንዲስ ጋሪዳ ወጋለመጥ ሰረርካሽን ተማን ጅጅረማ ገርሲሰኒ ጅሩ ቢዮተ ቤንችማርክ ጉረቹ ቀምኑ አደባስኔ ወሊንሶቾ ቀምነ ፈከኛ ቢየሩዋንዳ ሲንጋፖር ካላሉ ቀምኑ ከነተው በሬ ፍንፍን ንረት ጥይፈኔ ሆጅማተ ዮስረስኔ ኤርገስ ቦዳ ናኑሌራ ሳምፕሊ ፉለኔ ዮጅኔ ጋሪ ለጀደን ያዳ የግሉስ ዘርፍ አጋር ነው ወይስ አጋር ነው ሚለውን ሪዲፋይን ማድረግ ያስፈልጋል ዳብሌን ኡንፋ ዲገርቶ ተሞ ሚቲከንጅ ቤኩን በርባችሳ ካለቲን ሞቱማም ሚሶመድ አብሌ ኡንፋ ወሊን ሆጀቹ ረቲ ቃወቀብነ ረኮሌ ካነ ስሬሱ ረቲ ቱሬጅር ስርና ካነ ሆጂት ገልቹ ስሬሱ ቀብ ጋፊፊ ያደ ሚኒስቴሮ ተብራከ ኤፍ ሙሜ ሚኒስቴራ ዶክተር አብይ አህመድ ዴቢ ኸነኒ ጅሩ አሁንኛም ፈልገው ግን በስከሚቀጥለው መጋቢት ድረስ በምን ያክል ሪፎርም ሬታችንን ቀነሳለን አመኑት ከመርባን አንገጀ ብትተሳቲ ሪፎርሚ ሃንገሚ ሬቲከኛ ንረስና ካንጀሉዳ ወጋቶ ኮቦ ደሞ ሜቃን ንረቾ ከደንደው ቤኩዳ ፍንፍን ረት ዮምልካይ ሃለ ሰልፓተን ማጋሎተናኑ ለረትስ ሆጅማንኩን አከበበለቱ ኒታ አካያዳት በከውንደት ዮበበለቴ ጋሪዳ ንቲ ከመርባን ዮጥቃቴ ኢትዮጵያን ጋንፋ አፍሪካቲ ካፒታል አራራ ጋንፋ አፍሪካ አከታቱ እንደተባለኛ ምፈልገው ቢያንስ ሆኖ አፍሪካ ላይ የግልግል ዳኝነት የሚደረግበት ካፒታል ለተወን ነው ሙሜ ሚኒስቴራ ዶክተር አብይ አህመድ ሆጂን ኩን ሆጂ ጥዬ ፈና አዳፊ ሆገን ሰጭማ በርባዱ ተሁሳ ኢብሰኒ ካለቲ ፉል ድራስ ካአንጅሩ አማራን ጠይቅ ስራ መሆኑን አውቃችሁ ተቋሞች በተቀመጠው ማሻሻያ
indicators masalat sirachun jemru hoji hoggan sagafa tu tau bektani dablen agar sistu foye insika amen ji atokko boda yoggu gamagama tasistan esanture esag etinjra kanjedu nuf ibsa jijira majru nu agar sisa jijira makabatama tae ni dufa jeden abdadam koren kenyas kana hordoftani de garsa gamabekum satin istae financing gamagama ni tasisa esingaru tiyefanna gudda kennitani reformi wali gala gochun itiyo hojjetan rakko biyetti kesajru hiku kesatti de garsa ni tasisam.